بسم الله الرحمن الرحيم، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، ودي إيمان وندم توتشي نات أباتوتشي قريه نواقض العقيدة أو الإيمان، إيمان لم يطفو يم يبلاشو بقرآن النبي حديث يتتكسو نقروتشن دي يتملكتنا ويم يقنيو ليلو قديه كنزيه مكاكل ادعاء علم الغيب يرق مسترن عاك عالو بلو مموقت هي بتعام كباد يونا ونجلنو إيمان ملو بملو أنه يم يساتاو مكنياتهم غيب مياكو الله سبحانه وتعالى بتشانو غيب مالت من مالتنا كتباله هو ما غاب عن الناس مما اختص الله بعلمه كسوت يتصور هنا الله عندي ما نمي ماك او يوكت عينت بتلي تنبيتاوي نقروش ديهون تلال يالفو نقروش ديهون تلال بتلي يودفيت نقروش الله عندي ما نم يماك او نقر يماك او نقر غيب بالال كان يتصور نقروش مالتنا الله سبحانه وتعالى بقرآن لي بقلس قوانقاء من إلال قل لا يعلم من في السماوات والأرض الغيبة إلا الله بس ما يتم يهون بمدر يعلون روك مستر يمياك كالله بستكر ما نم يعلم إذن يهوكت بأ الله سبحانه وتعالى بچانا بچا يتقدبن ما نم أكالو بلو بمتعنا بالنسا كهادنا كافرن يميهونو مكنياتهم من النوسو الله نجي ما نم يماك اون يا الله ان يتليا السبت يتليا بتنا يسليو يهونو النقر مقافات سرع اللبات معنتنا هي يتكلك لنا حرامنا كفرنا كإسلام يمياس وطعنا يميهونو غيبا قريح الله سبحانه وتعالى بيشان مياك اون نزي النقروج ما وك سوبا منم نقر ايشلم إلا الله سبحانه وتعالى ينقرات شو مرق تنيوك سيك عرمالتنا سلزي علم الغيب أكعلو بلو مموقت مالتو اندي تتايا الكتبالة من ادعى علم الغيب بأي وسيلة من الوسائل غير من استثناه الله من رسله فهو كاذب كافر بيتين يوم ملكو الله كانت ترات شو مرق تنيوك وجي يعلم أنين يوم سو اني غيبا اقعلو تنبيتن ركمسترن اقعلو يتصورن نغر اقعلو بلا ندسو وشتامنا كهادي نو يميونو وشتامنا كهادي نو يميونو مكنياتهم غيبا الله نجي ما نم اياكمنا نغر كن ملكتنيوچن بتملكته من يلال فان الا من ارتضى من رسول كملكتنيوچ يودداچو سيقر الناسون ياساوقاچو فلا يظهر على غيبه احدا ركمسترون النا دبك صور نغرون لما ان ما يساي ما ان ما يساوقم الا من ارتضى من رسول كملكتنيا يوددونا يفقدلتن سيقر معناتنو يهم ملكتنيا يهن غيب يمينغربت مكنيات راسون يتعلم مكنيات الله ملكتنيا اندم هونو متل يا الله سبحانه وتعالى ممريا استلالفي اندم هونو متل يه ملكتنيا ينغراونا لسوت دعواون ماطناكريا ያለውን ትክክለኛ ማመን የሚጠበቀባቸው ነገር እንዲያምኑ ለማሳወቅ ዘንድ አላህ Subhanahu Ta'ala ያሳውቃቸዋል ከዛ ውጭ ግን አቀሉ የሚል ከሆነ አንድ ሰው ከህደት ውስጥ እንደሚገባ ጥርጣሬ የለውም ምክንያቱም ይሄን ቁርአን አንቀጽ በቀጥታ የሚጻረርና የሚቃረን ነውና ምክንያቱም አላህ በቁርአን ላይ ቁል ላ ያዕለሙ ፍጹም ያቄ የለም ነው ያለው ማን في السماوات والارض الغيب الا الله كالله بستقر من حصل علم الغيب يقدبه بسو ብቻ ነው ከሱ ውጭ ያለ ማንንም ማወቅ አይቻልም ነው አንዳንድ ያኒ علم الغيب አቃለው የሚሉ ሰዎች የሚስተዋልባቸው አንዳንድ ገጽታዎች አሉ እነዛም ኢንሻአላህ በራሳቸው ሰፋ ያለ ማብራሪያ ይኖራቸዋል ከነዛ መካከል ادعاء علم الغيب له صور متنوعه الى منها قراءه الكف او الفنجان يسون مداف ማንበብ الدنياውና انت ولفيت እንደዚህ ገጥመሃል አንቺ እንደዚህ ሆነሻል ታገብ ያለሽ አታገቢም ባልሽ ጥሩ አይሆንም ይገጥምሽ እድል ይሄ ነው ይገጥምህ እድል ይሄ ነው ይያሉ የሰው መዳፍ ያነባሉ ይሄ ሸሪዓችን ውስጥ የማይቻል حرام የሆነ ነገር ነው ሽርክ ነው ኩፍር ነው ወልዒያዙ ቢላህ አውል ፊንጃን ወይም ስኒ ቡና ከተጠጣ በኋላ ይደፋና ስኒውን ያይና ያነባል አንድ ሰው ይሄም የማይቻል ሸሪዓ ውስጥ የተከለከለ ነገር ነው
ምክንያቱም እነዚህ የገይብ ወሲላዎች አይደሉም። ፍጹም ገይብ የሚታወቀው በአንድ መንገድ ብቻ ነው፣ በዋሕይ ነው። ባለቤቱ አላህ ስብሓነሁ ወተዓላ ሲያሳውቅ ብቻ ነው። ከዛ ውጭ ግን መዳፍ በማንበብ እንደዚሁም ደግሞ ስኒ በማንበብ ረምል ይሉታል ደግሞ ረማል ያኒ አሻዋ ላይ ወይም አፈር ላይ በማስመር አንዳንድ ጠጠሮችን በመጣል እንደዚህ ሐሳ ማለት ነው። እንደዚህ በማድረግ በእነዚህና መሰል መንገዶች ያኒ ሩቅ ሚስጥርን ለማወቅ መሞከር ይሄ ክህደትና ክፍር ውስጥ ነው የሚገባው ነው። ምክንያቱም ምን ብለናል? ገይብ የሚያውቀው አላህ ነው። ከአላህ በስተቀር ማንም የሚያውቅ የለም። አላህ ያሳወቃቸው ነቢያቶች ብቻ ሲቀሩ ማለት ነው። ሌላው አልካሃና ነው። አልካሃና ጥንቆላ ነው። ይህንም እንሻላ በሰፊው እናብራራለን ከዚህ በላይ ማለት ነው። ሌላ ሶስተኛው አተንጂም ነው፣ ኮከብ ቆጠራ። በጥንቆላም ቢሆን ኮከብ በመቁጠርም ቢሆን አስትሮኖሚ የሚሉት የፍልስፍና የዘርፍ አይነት ነው። የከዋክብት ጥናትን መሰረት ያደረገ የእውቀት ዘርፍ ነው። ይሄ በተለይ ከከዋክብት ጋር በዚህ ወር የተወለደ ከዋክብቱ ይሄ ይባላል፣ ይሄ ነገር ይገጥመዋል። ድሃ ነው ሀብታም? አንዳንድ ጋዜጦች ላይ እንደውም መጽሔቶች ላይ አሁን ያለውን አላቅም፣ ድሮ ድሮ አንዳንድ መጽሔቶች ጀርባ ላይ ይቀመጣል። ከዛ ሰው ያነሳና ያን ማንበብ ይፈልጋል ገይብን ለማወቅ። ይሄ የጥንቆላ አንድ ዘመናዊ የሆነ የጥንቆላ አሰራር ነው። ይሄኛው ደግሞ ይህን አላህ ስብሓነ ወተዓላ እንጂ ማንም አያውቀውም። ስለዚህ ይህ ተግባር የተከለከለና እጅግ የተወገዘ ነው። ብዙዎች መጽሐፍ ገላጭ ሚሏቸዋሉ። መጽሐፍ እንገልጻለን፣ መጽሐፍ እንገልጻለን ይላሉ። የነዚህ መለያቸው የሰውንም የታመምክበትና የተፈጠረውን ችግር እነግራለን ይላሉ። የዚህ አንዱ መለያቸው የሰውን የአባቱን ስም ኖርማሊ ከመጠየቅ ይልቅ የእናቱን ስም ይጠይቃሉ፣ አካባቢውን ይጠይቃሉ፣ የመሳሰሉት። አንዳንዶች እንደሚሉት ይህን ጥያቄ በሚጠይቁበት ጊዜ አብረው ቀሪን የሆኑ ጅኖች አሏቸው። ለነዛ ሸይጣኖችና ጅኖች ኢንፎርሜሽን ማቀበል ነው የሚፈልጉት። ያቀብላሉ። እነዛ ደግሞ ይላካሉ። እዛ ቦታ ላይ አጣርተው ይመጡና ሹክ ይሏቸዋል። እኛ ገይብ እናቃለን ብለው ይፎክራሉ ሰዎቹ ማለት ነው። ወይም ገና አስተናጋጁ ሙሪዱ ከላይ ጋርድ ይኖራል። አስተናጋጅ ስም ዝርዝር ጠይቆ ሁሉን ነገር ካጣራ በኋላ ሄዶ ለጠንቋዩ ይሰጠዋል። ጠንቋዩ ከዛ በኋላ መጠንቋሉን ይጀምራል ከጅኖችና ከሸይጣኖች ጋር በመተባበር። እንግዲህ ይህ ኢማንን ጭራሽ የሚያጠፋ ነው። እኛ ብዙ ጊዜ እናቶች፣ አባቶች አንዳንድ አካባቢ ላይ የሆነ ነገር ይጨንቃቸዋል። ልጃቸው የታመምና የሚሆኑት ግራ ሲገባቸው አዋቂ ቤት ብለው ይሄዳሉ። ይሄ እንግዲህ ዱንያን በአኺራ መቀየር ማለት ነው። ኢማንን መሸጥ ማለት ነው። ኢማንን በኩፍር መለወጥና መሸጥ በጣም ከባድ ነገር ነው። ይሄ ተግባርና ድርጊት እንደ ቀላል የሚቆጠር አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ጠንቋይ ቤት ይሄደ ብለው ጠንቋይ ቤት የሄደ የአርባ ቀን ሰላት ተቀባይነት የለውም። ኖርማል የሄደ ማለት ነው። ቢያምንበትም ባያምንበትም ዝም ብሎ እስቲ ቼክ ላድርግ ብሎ የሄደ አማ ያመነበትማ ፈቀድ ከፈረ ቢማ ኡንዚለ አላ ሙሐመድን ሰለላሁ ዐለይሂ ወሰለም ይላሉ። በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ በወረደው ቁርአን ወይም የወረደውን ቁርአን ክዷል ነው ያሉት የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይ። ወይም የሆነ ዕቃ ሲጠፋብን ወይም ንግድ አይሳካ ሲላቸው ነጋዴዎች፣ ወይም የሆነ ነገር ሲቸግራቸው ይህን ያደርጋሉ። የናስ ማን ነው ሓጃን ፈጻሚ? አመ ዩጂቡ ልሙጠረ ኢዛ ደዓ ወየክሽፉ ሱእ ወየጅዐሉኩም ኸለፋ ልአርድ አኢላሁም ማዓ አላህ ይላል አላህ ስብሓነሁ ወተዓላ። አመ ዩጂቡ ልሙጠረ ኢዛ ደዓ፣ የተቸገረው በሚለምነው ጊዜ ምላሽ የሚሰጠው ችግርንም የሚያነሳ በምድር ላይም ተተኪዎች ያደረጋችሁ ከአላህ ውጭ ሌላ አምላክ አለን? ይላል ማንም የለም፣ እሱ ብቻ ነው ጀላ ፊዑላ። ስለዚህ አላህ ስብሓነሁ ወተዓላ ገይብ እንደሚያውቅ በማመን ትስስራችን ከእሱ ጋር ብቻና ብቻ መሆን መቻል አለበት። ወደ ሌላ አካል ሄደን አኺራችንን ማጥፋት የለብንም። ቁርአንን መካድ፣ የአርባ ቀን ሰላት ተቀባይነት አለመኖር እና የመሳሰሉ ችግር ውስጥ ለምን እንገባለን? ለዱንያ ጠፊ ትንሽ ጥቂት ጥቅም ሲባል ማለት ነው። ወይም የሆነን ሰው ለማጥቃትና ለመሳሰሉት ሰዎች ይጠቀሙታል። አላህን ስብሓነሁ ወተዓላ መፍራት የሚያስፈልግ ወሳኝ ነገር ነው። ጥንቃቄ ማድረግ ይኖርብናል። እምነታችንን በምንም ልናገኘው አንችልም፣ በምንም ልንለውጠው አንችልም። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያድርገን። መልካሙን አይተን የምንከተል መጥፎውን ነገር አይተን የምንርቅ አላህ ያድርገን። ሀዛ ወላሁ ተዓላ አዕላ ወአዕለም ወሰለላሁ ወሰለመ ዓላ ነቢይና ሙሐመድን وعلى آله وصحبه وسلم.